ተፈራ አብደላ የተባለ ተፈናቃይ ከምስራቅ ወለጋ ዞን ውልማይ ከመትባል ቀበሌ ባለፈው መስከረም ወር ተፈናቅሎ ኪረሙ መግባቱንና ከዚያም በህዳር ወር ላይ ዳግም ተፈናቅሎ ሃሮ አሁን ላይ እንደሚገኝ ገልጿል። ላለፉት 7 ወራት የእርዳታህል አለማግኝቱን ይናገራል። ምንም መንግስት እንደውም ዞሮም አላየንም። የለም ነው እንደውም ችግተኛ ህዝብ የለም ነው የሚለው። ዝሃሩ ያልተፈናቀለው ህዝብ አለ አይደለም? ከመስጊድ ይዘን እየለመን ነው። በጣም የጠናበትን ሰው እንደዚህ ራብ ገደሎስ ምናቸው ይሰጡናል። እነሱም ደግሞ አሁን ገጠር ወጥተው አልከሰቡም። አሁን እነሱም እንደኛ ችግርተኛ እየሆን ነው። እኛም አሁን አልቻልንም ወደ መንግስት መጮህ እንጂ ምናምን አሉም ደግሞ አልደረሰልንም። ስሜ አይጠቀስ ያሉን ሌላ ተፈናቃይ ከአንድ አመት በላይ በሃሮ እንደቆዩ ገልጸው በአሁኑ ሰዓት ተፈናቃዮቹ በምግብና በህክምና ጥረት ምክንያት ሰዎች እየሞቱ እንደሆነ ተናግረዋል። ባለፈው ሳምንት ብቻ ሁሴን ፈንቴና አስማማው ገብረሃና የተባሉ ሁለት ተፈናቃዮች ልጆቻቸውን የሚያበሉት በማጣታቸው ሲራቡ ማየት አንፈልግም ብለው ራሳቸውን እንዳጠፉ ገልጿል። እኛ አሁን ራበን ምን እንብላ ነው? ወጠን ወደዛ እንኳን ሰርተን እንዳንብላ ዙሪያውን ሸኔ ከቦን ያለ ምና ራብ ጧት ማታም ያው ሰው ይሞታል። ግን የሞቱ ማሞ ከሳምንት ወዲህ ሁለት ሰው ነው። በህክምና ጦድም እንደዚሁ እርጉዞች ደግሞ እንደዚሁ ሶስት እርጉዞች እናቶች ሙተዋል። ህጻናትም እንደዚሁ ሁለት ሙተዋል። በይ ሰሙን ብቻ እንደዚህ አሁን ሸኔ ከገባ ወዲህ ማለት ነው። ሁለት ህጻናትም በዚህ በሽታ ዝም ብሎ ወረርሽ ነው ገባሽ ትውቀ ይላል በዛው ይሞታሉ ገባሽ። ክረምት የገፋ ሴት ደግሞ የባስም ብዙ ህዝብ ሊያልቅ ይችላል። አሁን እኛ ተቸገርን። የዛስ ብሎ ደግሞ ራቡን አሁን ገባሽ መቋቋም ያቃተን እኛ። አሁን እርዳታ አንድ ጊዜ ብቻ 2014 ላይ 2014 ክሳስ ላይ መጥቶ ስድስት አካባቢ መጥቶ ነበረ። ሶስት ኪሎ ሰጡን። አስማማው ገብረሃና የተባለ የስድስት ልጆች አባት ሰኔ 12 ቀን 2015 ዓመተ ምህረት በሃሮ አዲስ ጊዮርጊስ ቤተክርስቲያን ሲለምን እንደዋለና በልመና ያገኘው ገንዘብ አነስተኛ በመሆኑ በዚያው ገንዘብ ራሱን እንዳጠፋ ቤተሰብን ያሉ ግለሰብ ተናግረዋል። ወንድም የነበረ በችግር ነው እንትን ያለው የሞተብን። ከኪረሙ ታነጭ ለቀበሌ ነው የተፈናቀል ነው ማለት ነው። እና ቤተ ክርስቲያን ዶ ለምኖ ያቺ አንድ አርባ ብር አገኘ። ከዛ ቤተሰብ አለው ነበረ። በዛ ምክንያት የልጆችን ራብና ጥማት አላይም ብሎ መድኃኒት ካኒና ውጡ ሙዚካል ለስራ ራሱ ዴናውን አልደረሱ ናቸው ልጆቹ። መጠለያ ጣቢያ ውስጥ ነው የነበሩ ወይስ በቤት ውስጥ ነው የነበሩ? ምን መጠለያ አለ? ዝም ብሎ ሜዲያ ላይ መጠለያ ማዝኖር ደና ነበረ። ሌላው አስተያየት ሰጭ እንደሚሉት አቶ አስማማው ገብረሃና ልጆቻቸው በመራባቸው ምክንያት በአካባቢው ወደሚገኘው ሃሮ አዲስ ጊዮርጊስ ቤተክርስቲያን ሄደው ሲለምኑ ውለው 40 ብር ብቻ በማግኘታቸው አዝነው ራሳቸውን ማጥፋታቸውንና በዚያው በሃሮ አዲስ ቅዱስ ጊዮርጊስ ቤተክርስቲያን መቀበራቸውን ተናግረዋል። ስድስት ልጅና የትዳር ባለቤት ነበሩ። የሚበሉት የሚጠጡት አጡ። የተወሰነ በቃ ሞከሩ በልመናውም በቃ በአለችው ገንዘብ ሸመታው ሞከሩና እስከ ቤተ ክርስቲያን ድረስ ሲዲው ለምነው በቃ አላዋጣቸው ሲል እህልህል እያሉ ሲያስቸግሯቸው በቃ ራሴን ማጥፋት አለብኝ ብለው አንድ ቀን በለመኑ ሳንቲም መድኃኒት ነገር ገዝተው ያችን ቆቆሩ ነው በዛው ከዚያ ዓለም ተሰናበቱ። በሌላ በኩል በዚያው በምስራቅ ወለጋ ዞን ኬረሞ ወረዳ አካባቢ ተፈናቅለው የሚገኙ የኦሮሞ ብሔር ተወላጅ የሆኑና ስማቸው እንዲጠቀስ ያልፈለጉ ተፈናቃዮች ድጋፍ እንዳልተደረገላቸው ተናግረዋል። ከተፈናቃዮች መካከል ባለፉት 2 ሳምንታት በኪረሙ ውስጥ በተፈጸመ ጥቃት ቆስለው በግዳ ህክምና ላይ የሚገኙ ስማቸውን መጥቀስ ያልፈለጉ ተፈናቃይ ይገኙበታል። በኪረሙ ወረዳ ያልተፈናቀለው አንድ ቀበሌ ነበር። ከ19 ቀበሌዎች መካከል ያልተፈናቀለው አስት ቀበሌ ብቻ ነበረ። እዚያም ገብተው አውድመው ስለሄዱ የቀሩት በየጉራንጉሩ እየተቸገሩ ነው። የወባ በሽታና ዝናብ እየጨረሳቸው ነው። የቀሩት ደግሞ ልጆቻቸው እየለመኑ ያዘነላቸው አንድን ብር 50 ሳንቲምም ይወረውርላቸዋል። ከዚያ ውጭ ምንም የተደረገ ድጋፍ የለም። እዚህ ያለነው ህክምና እያገኘን ነው። የተፈናቀሉ ደግሞ በየጉራንጉሩ እየተቸገሩ ነው። ሸራ እንኳ የለም፣ ለመግዛትም ገንዘብ የለም። እየተቸገሩ ነው። ምንም ነገር የላቸውም። ከብቶቻቸው በጎቻቸው ተወርሰውባቸዋል። ምንም ነገር የለም። የምስራቅ ወለጋ ዞን ቡሳ ጎኖፋ ጽህፈት ቤት ኃላፊ ዳኜ ለችሳ ሰሞኑን እርዳታ ወደ ዞኑ እንደገባ ገልጸው በቅርቡ መታደል ይጀምራል ብለዋል። ጎዲና ኬኛ ኬሰት ራኮኒ የሮ አደዳ ኡማማቱሬ ኡመኒ ጎዲና ኬኛ ኬሰ ጅሩ አናሌ ኩዳ ቶርበራ ሚጣ በዞናችን 17 ወረዳዎች የተለያዩ ጉዳቶች ደርሰው መፈናቀልም ተከስቷል። ከነዚህ ወረዳዎች መካከል ኪረሙ የሚባለው ወረዳ አንዱ ነው።
ودام سامست شيء ميونز بتفناك لو لدغاف تغال طوال النسوية ملكتو تنشقر ملوبة ملوك أرفنال باننلم بتلاي بورناي تكستون شجر تكتلو اندزونا چن دغاف سايدر سنكوي طوال سمونون يردات آهل وده ورداو چاچن مقبات جمروال داگات آمی هنو بازاری ولت که فدرال منگست ایتلاع کن یه داده هال چنو کیرامو گیدایانا سیوسری گوتو گیدانا دیگاور داو چگبو تشکر کاریو چالو آهنی ایتلاع کرد داده یه در سال مالت نو توراچن هارولایالله کیرامو ملای سلالله یه هل یه در سات چالی میلم نتالن مجبنک یار هنو دیگافوچن بته ملکته عتو دنیل چیسا سین نگرو لوکالی نجور رجدمانی و جنین کندو نه کاغر بکل گبرسن نای درجتوش کارتک آنچتن دمسالی ICRCM منلو درجت به ساسیگا مجبنه مجبنک یار هنو دیگافوچن لمادرگ ترثادر کال مر جام بالی جام لمجب لبیت کرایم یه میکفلاله بته چماریم بالیلو چوره داوچم اسفل لگی و دیگاف تست تال یه بچای دلم یه فدرال نه کلیل منگستات که عالم بانک گربمون به سیفتی نیت مرهاگبر به اسراس باتون ورد داو چاچن مت انوی بلالت انجی که هولت متوام سامیلیون بر بالای لامستور و داکاونت چاس کبتن که مجب دگافو چی بگن زب دگفنال که تفنگ اچ مکاکل بیانس بت عملت شگر و سبام مستشاب باور راچ دگاف درگنال که وابش تاگر تیزوم تگالاچ هنو اندساسی گانا ایبن تویال ورد داو چن به ملیت منگستاوی کالونو درجتوش گربمون اندی تدرش مون እንደምንችል ከተደረገው ፎረም እንደ ኮሚቴ አባል የማውቀው ነገር አለ በኦሮሚያ ክልል በመስራቅ ወለጋ ዞን ብቻ 110 ሺህ ተፈናቃዮች የሚገኙ ሲሆን ከነርሱ መካከል 55 ሺህ ያህሉ በኬረሙ ወረዳ እንደሚገኙ አቶ ዳንኤል ቺሳ አክለው ገልጸዋል ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር